Yemeğimin salut. December 24, 2007. Paulus በጌታ ቃል ለወገኖች ሁሉ ገልጾ እንደጻፈው ለመጪውም ትውልድ ትምህርት እንዲሆነው ጳውሎስ በመልእክቱ እንደዚህ ነግረናል። ለምእመን ሁሉ ቃሉን ያስተምራል። ስለ ወንጌል ፍቅር እስረኛ የሆንኩት ለአሕዛብ ወገኖች በእርሱ የተመረጥኩት የወንጌልን ምስጢር በደንብ እንድገልጸው አፌንም ከፍቼ ቃሉን እንዳስተምረው ለዚህ አገልግሎት ጸሎት ስለሚያሻው እንድትጸልዩልኝ አደራላለሁ። ዛሬም በዘመናችን በዓለም በመድራችን የመዳንን ወንጌል ለሕዝብ አስረድቶ ተናግሮ ተማክቶ የሚበላው አጥቶ ራሱ ተራክቶ ሕዝቡን ከኃጢአቱ ከሰራው ርኩሰቱ ከያዘው አባዜ ከዙሪቱ ስፍራ መንጥቆ ሲያወጣው ከጠላቱ ጎራ ጉልበቱን ሳይሰስት ለሰጠው አደራ ሌት ቀን ይታገላል በደስታም በመከራ። ለዚህ ለእግዚአብሔር ሰው ከጎኑ የሚቆም አረ ተስፋው ማን ነው? ቆሞ እንዲናገር ቃሉን እንዲተረትር ያልዳነው እንዲድን የጌታ እንዲሆን የዳነው እንዲቆም ወደ ኋላ እንዳይዘግ በጠላት ወረርሽኝ ወደ ዓለም እንዳይሰጥ የምስራቹን ቃል ለሕዝብ የሚያደርሰው የድነት ወንጌል ለጠፋ የሚያበስረው በእግዚአብሔር ራእይ ለተመሰረተው በራእዩ አቅጣጫ በጎን የሚሆንለት ታማኝ ሆኖ ጀግና ወደ አምላክ ጸባዖት ሁሉ የሚያስፈልጋ ዲንበረከኩለት ጀግና ለወንጌል አርበኛ ራሱን ለጌታ ሕይወቱን ለሰጠው ዓለምና ትርፏን ወደ ኋላ ትቶ የጌታው መስቀል በራሱ ተክቶ ወንጌል ለመናገር ለሕዝብ የተሰጠው ብንጸልይለት ትርፉ የራሳችን ነው። ወርቶ ምክር ለሚያሻው ቃሉን እንዲናገረው ሰውንም በድሎ ተክሳስ ለሚገባው አንዳችም ሳይፈራ ቃሉን እንዲነግረው ሁሌም እንዲመክረው በድፍረት ለመስራት ፍሬውን ለማብዛት ጧት ማታ ያሻዋል የምእመን ጸሎት። በቢሮ ውስጥ ቢሆን ለራስ ወጥቅም ሳይሆን ጌታ ለመረጠው አደራ ለሰጠው ለነፍሳት ግድ ብሎት በሞት ለሚሄዱት እነርሱን ለመመለስ ወደ ህይወት ለማድረስ እንደዚሁም ለመምከር የባልና ሚስት ነገር በጸሎት ሲተጉ ኑሯቸው እንዲሰምር አዲስ ፍቅረኛ ሙት ዳራቸው እንዲመች ወንጌል ለማስተማር የትዳር መሰረት እንዲሆናቸው ምቹ የመረጡት ህይወት በሽተኛ ቢሆን በያሉበት ስፍራ ተነግሮትም ሆነ ወይም ሳይጠራ ለነፍሳት ግድ ብሎት ቃል መዝራት እንዳለበት በመውጣት በመውረድ የሚከነከነው በያዘው ዓላማ ደፋ ቀና የሚለው እኛ ካልረዳነው ፈረ ተስፋው ማን ነው? በርትቶ እንዲሰራ ሩጫው እንዲፈጽም የወንጌሉ ስራ ወደ ኋላ እንዳይዘግ ህዝቡን ሲያገለግል ራሱን እንዳይጥል ብርታት እንድንሆነው ጉልበት እየሰጠ ነው። የጸሎት ሸክማችን የጉልበት ፍሬያችን የህይወት አዝመራችን ይሁን ዓላማችን ጧት ማጻ መጸለይ ለፓስተር መሪያችን